ሰላም እንዴት ናችሁ? የይታይ ቤተሰቦች ሁላችሁንም ሰላም ብያለሁ። በዛሬው ቪዲዮ እንደምትመለከቱት Dstv ጄል ያለ ይህንን Dstv አንቦክስ እናደርጋለን። ውስጡ ምን እንዳለ እንመለከታለን። ከዛም በኋላም እንዴት አድርገን ቤታችን ውስጥ በቀላሉ Dstvን መስራት እንደምንችል እናያለን በዚህ ቪዲዮ ላይ ማለት ነው። እያንዳንዱን ስቴፕ ባይ ስቴፕ እንመለከታለን። አዲስ ከሆናችሁ ሰብስክራይብ በማድረግ እንደ ዛሬው አይነት መረጃ ማግኘት ትችላላችሁ። ቪዲዮ ላይክ አድርጋችሁ መጀመር አትርሱ። ጊዜ ሳናባክን በቀጥታ ወደ አንቦክሲንጉ እንግባ። እሺ እንክፈተውና ውስጡን እንመልከት። እዚህ ጋር መቅደድ ያለብን ወረቀት ነገር አለች። እሷን ወረቀት እንቅደዳትና ውስጡን እናያለን ማለት ነው። እንደምትመለከቱት እቺን ቀደናታል። እሺ መጀመሪያ ላይ የምትመለከቱት የDstv ዲኮደር አለች። እንደምታዩት Dstv ይላል። ፎከስ ካረገ Dstv አለ። እንደምታዩት ኋላ ላይ የHDMI ኬብል፣ USB ፖርት እንዲሁም ደግሞ የዲሽ አንቴናችንን የምናስገባበት አለ። እዚህ ጋር ደግሞ ፓወር ኬብል ወይም ፓወር አዳፕተሩን እንሰካለን። እሺ ሌላውን ነገር እንመልከትና ዲኮደሯ ላይ ተመልሰን እንመጣለን። ውስጡ ላይም በርከት ያሉ ነገሮች አሉት። እንደምታዩት HDMI ኬብል አለ። ጥራት ያለው ምስል እንድናገኝ ይረዳናል። HDMI ኬብል አለ። ሌላው ደግሞ ፓወር አዳፕተር ወይም ፓወር ሰፕላይ አለ ማለት ነው። እንደምታዩት ዲኮደሯ በጣም ትንሽዬ ነች። ፓወር አዳፕተሯ በውጭ በኩል ነው ያለች ፓወር ሰፕላይ ማለት ነው። ይህ ደግሞ ትልቅ አድቫንቴጅ ነው። እኔ በጣም ሰፖርት የማደርገው አይነት ሜትር ነው። እሺ ሌላ HDMI የማትጠቀሙ ከሆነ ወይም ደግሞ ቲቪያችሁ ፍላት ስክሪን ካልሆነ የምትጠቀሙበት ጃክ አለ አብሮ የሚመጣ። ሪሞት አለች። ትንሽዬ ሪሞት ነች። ደስ የምትል ሪሞት ነች። የDstv ሪሞት አለ። ሌላ ባትሪ አለ። ሌላ ደግሞ ዩዘር ማኑዋሎች አሉ። ይሄም ሌላ ዩዘር ማኑዋል ነው። ጨርሰናል። ከDstv ውስጥ ያሉት ነገሮች እነዚህ ናቸው። አሁን ደግሞ ስለ ዲኮደሩና ስለ አሰራሩ የተወሰኑ ነገሮችን እነግራችኋለሁ። የDstv ዲኮደራችንም ይህን ይመስላል። ከላይ የተወሰኑ በተኖች አሉት። ፓወር በተን እና ቻናል የምንቀያየርበት በተን አለ። ጀርባው ላይ ቅድም እንደነገርኳችሁ አንድ HDMI ኬብል መሰኪያ ፖርት አለው። ሌላው USB ይቀበላል። ሌላው ደግሞ እዚች ጋር AV ጃክ አለች። ይህ ደግሞ ጃክ ለመጠቀም ይረዳችኋል። ኮንቨርተር ስላለ ይህን ሰክታችሁ በጃክ ትጠቀማላችሁ። ፍላት ስክሪን የማትጠቀሙ ከሆነ እዚህ ጋር 12 ቮልት ፓወር አዳፕተር አለው። ሌላ የዲሽ አንቴናችንን የምንሰካበት ፖርት አለ። ሌላ ምንም ነገር የለውም። ካርድም አይቀበልም። እንደ ድሮው አይደለም Dstv ማለት ነው። እሺ አሁን ከቲቪያችን ጋር እናገናኝና በቀጣይ ደግሞ ዲሻችንን እንዴት ማስተካከል እንደምንችል አብረን እንመለከታለን። እሺ አሁን ቤት ላይ ማስተካከል ያሉብን ነገሮችን እየጨረስን ነው። የተወሰኑ ሴታፖች የምናስተካክላቸው ነገሮች አሉት። ቋንቋ ያስመርጠናል። እሱን ሪሞታችሁን በመጠቀም ኦኬ ትሉታላችሁ። ከዛም ሳተላይት የሚለውን E36B የሚለው ጋር ታደርጉታላችሁ። ባይ ዲፎልት እንደዚሁ ነው ይመጣላችሁ። ወደ ጎን ብላችሁ E36B የሚለው ጋር ኦኬ ትሉታላችሁ። ከዛም ኩዊክ ሴታፕ እና ማኑዋል ሴታፕ የሚል አለ። ማኑዋል ሴታፕን ኩዊክ ማድረግ ትችላላችሁ። እኔ ማኑዋል እንጠቀማለሁ። እንደምትመለከቱት ሲግናል ስታተስ ይልና በጎን በኩል ሁሉም ኳሊቲ ሞኒተሪንግ 00 ነው የሚለው። ምክንያቱም ዲሻችንን አስተካክለን አልጨረስንም ማለት ነው። አሁን ዲሻችንን አስተካክልና እንዴት አድርገን እንደምናስገባው አብረን እንመለከታለን። ወደዛው እንሂድ። እሺ አሁን ደግሞ እንዴት አድርገን የዲሽ አንቴናችንን ማስተካከል እንደምንችል አብረን እንመልከት። እኔ ዲጂታል ፋይንደር ነው የምጠቀመው። እናንተ ስልካችሁንም መጠቀም ትችላላችሁ። የተለያዩ አፕሊኬሽኖች አሉ። ስለነሱ እንድሰራላችሁ የምትፈልጉ ከሆነ ደግሞ ኮሜንት ላይ ጻፉልኝ። በቀጣይ ቪዲዮ አዘጋጅላችኋለሁ። እሺ ሳተላይቱን ለመፈለግ የተለያዩ ፍሪኩዌንሲዎች አሉ። እኔ የምወደውን ፍሪኩዌንሲ ሞልቻለሁ። በጎን የተወሰኑ ፍሪኩዌንሲዎችን አስቀምጥላችኋለሁ። እነሱን መጠቀም ትችላላችሁ። ከዚህም በመቀጠል ምንድነው የምናደርገው? ኢትዮሳት ያለበትን ታውቁታላችሁ። አሁን ኢትዮሳት የምትጠቀሙ ሰዎች ኢትዮሳት ካለበት ወደ ቀኝ የተወሰነ ታዞሩትና ከዛም ወደ ላይ ከፍ ታረጉታላችሁ። ብዙም አያለፋችሁም። እዛው ላይ ፈለግ ታረጉታላችሁ። በቀላሉ ይገኛል።
ሳተላይቱን ካገኛችሁት በኋላ ዲሻችሁን ታጠፉና ከጣራ ላይ ትወርዳላችሁ ማለት ነው። ትጨርሳላችሁ። እንደምታዩት ከኔ ፋይንደር ላይ ኳሊቲው በትክክል መጥቶልኛል። ጣራ ላይ ያለኝን ነገር ጨርሻለሁ። አሁን ቤት ላይ ገብቼ እንዴት ስካን እንደማደርገው አብረን እንመለከታለን። ስካን ለማድረግ መጀመሪያ ላይ ያሳያችሁን ስቴፖችን በድጋሚ እንጠቀማለን። ከዛም እንደምትመለከቱት ኳሊቲው ከመጣላችሁ በኋላ ስካን ታደርጉታላችሁ። ወዲያውኑ የተወሰኑ ቻናሎች ይገቡላችኋል ማለት ነው። አክቲቭ ካልተደረገ ደውላችሁ አክቲቭ ማስደረግ ይኖርባችኋል። አክቲቭ ከሆነላችሁ ግን በቀጥታ ይጀምራል ማለት ነው። የፈለጋችሁትን ጨዋታ በዲኤስቲቪ አማካኝነት በቀላሉ ቤታችሁ ማየት ቻላችሁ ማለት ነው። ካለምንም የባለሙያ ወጪ ይህንን ማድረግ ትችላላችሁ። የዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ባይ ባይ፣ ቻው።